ሰላም ጤና ስጥልኝ ተመልካቾቻችን፣ ሰላም ሙልጌታ ካሳ ነኝ። ሳምንታዊ ቴክቶክ ሰላም በኢቢኤስ ተጀምሯል። ለዛሬ ማቀርብላችሁ ከወደ ሳይንስ ይሆናል። ለቴክኖሎጂ ብዙ እናወራለን። አሁን ደግሞ በሳይንስ ርዕስ ውስጥ ያለ ሁልጊዜ እኔን የሚገርመኝ ብዙዎቻችሁን በጣም የሚያስገርማችሁ ነገር እንደሆነ ስለማስብ ነው። ስለዚህ መርዝ እንዴት ያድናል በሚል የዛሬ ከመድሃኒት ሕክምና ጋር በተያያዘ ሰፊ ትንተና አደርጋለሁኝ። መልካም ቆይታ። መርዝ የሚገድል ነገር ሲባል በጣም ነው የሚያስፈራው። በተለይ እጽዋቶች፣ ብዙ መርዛማ እጽዋቶች አሉ፣ በጣም መርዛማ እንስሳቶች አሉ። እባብን እጅግ አድርጎ ከሚጠሉ ሰዎች መካከል፣ ከብዙ ሚሊዮኖች መካከል አንዱ ነኝ እና በጣም ነው የማልወደው። ነገር ግን ደግሞ ከዚሁ በጣም አደገኛና እጅግ አስቀያሚ ከሆነ ደግሞ እንስሳ ውስጥ የሚወጣ መርዝ ደግሞ በትክክለኛ መንገድ በሰው ልጅ የሳይንስና የሕክምና ጥበብ ደግሞ ተጨምሮበት ደግሞ በጣም በርካታ የማዳን ስራ ደግሞ ሲሰራ እናያለን እና ይህ ነገር በጣም የሚገርመው በእርግጥ የመርዝን መርዛማ ነገሮችን የተፈጥሮ ንጥረ ነገሮችን ለህክምና መጠቀም በብዙ ሺህ ዓመታት ውስጥ የዘለቀ የቆየ ነገር እንደሆነ የሳይንስ ታሪክ ይመሰክራል። ስለዚህ በእርግጥ መርዝ ሲታሰብ እልቂት፣ ሞት፣ አሰቃቂ ነገር፣ ስቃይ እንደመታሰቡ ሁሉ ነገር ግን የሜዲካል ሳይንስ ደግሞ በሚመጣ ጊዜ፣ የሜዲሲን ጉዳይ በሚመጣ ጊዜ ደግሞ ይሄው ደግሞ ሁኔታ እንቆቅልሻዊ በሆነ መንገድ በትክክለኛ መንገድ ከተገራና በትክክለኛ መንገድ የሰው ፈጠራ ከታከለበት ደግሞ እጅግ በጣም በርካታ የማዳን ስራ እንደሚሰራ ማወቅ ይቻላል። እነሱንም ምሳሌዎች ናችሁ በኋላ ምሰጣችሁ። ኢብን አሁን እንደ ዛሬ የህክምና ሳይንሱ ሳይራቀቅ በፊት በጥንት ጊዜ እንደ ኦፒየም ያሉና ሌሎች በርካታ መርዛማ እጽዋትን ለህመም ማስታገሻ እና ቀዶ ጥገና በሚደረግ ጊዜ እጅግ በጥንት የህክምና ሳይንስ ጊዜ ውስጥ ለጥቅም ላይ ውለው ቆይተዋል። ዛሬ ደግሞ ሞደርን ሳይንትና ሳይንቲፊክ ቴክኒኮች ሪሰርቸሮች እነዚህ መርዛማ ነገሮች በሰውነታችን ላይ ያላቸው ኢፌክት የሚያሳድሩት ተጽዕኖ ምንድን ነው የሚለውን በማጥናት እነዚህ ነገሮች በተቆጣጠረ መንገድ ብንጠቀምባቸው እንዴት አድርገን ለመፈወሻ እናደርግባቸዋለን የሚለውን ነገር ሜታቦሊክ ፕሮሰስ እና ሌሎች ነገሮች ላይ የሚያመጡት ነገር አለና እነሱም በጣም በላቦራቶሪ ውስጥ በተጠናና በጥንቃቄ በማየትና በማጥናት በመመራመር በርካታ አስገራሚ መድኃኒቶች ደግሞ የተሰሩ አሁን የምንጠቀምባቸው መድኃኒቶች በእንደዚህ አይነት ሁኔታ ከሚገኙ መድኃኒቶች ውስጥ አንደኞቹ ናቸው ማለት ነው። በዚሁ በቶክሲን እና በፖይዝን አማካኝነት ወደ ሰውነት ውስጥ ሲገባ የሚያመጡት ኢፌክት፣ ለምሳሌ ኒውሮቶክሲንስ የሚባሉ እነዚህ ንጥረ ነገሮች አንዳንድ በሰውነታችን ውስጥ ያሉ የኬሚካል ሪሊዝ እና ባላንሶችን የሜሴጂንግ የሲግናል ጉዳዮችን ትዊክ የሚያደርጉ ወይ ደግሞ የሚቀይሩ ናቸው ማለት ነው። አንዳንዶቹ ይሄ ኒውሮትራንስሚተር ሜሴጆችን እንዲመጡና እንዳይሄዱ ማድረግ ይችላል በሴላችን ውስጥ ያለውን ነገር። አንዳንዶቹ ደግሞ የውሸት ሲግናል ከአንዱ ሴል ወደ ሌላው ሴል፣ ከአንዱ ሰውነታችን ወደ ሌላው የሰውነታችን ክፍል እንዲተላለፍ ማድረግ ይችላሉ። አንዳንዶቹ ደግሞ የነርቭ ሴሎቻችን ቻነሎቻቸውን ከፍተው ሜሴጅ ዲስራፕት ማድረግ እንዲሁም ደግሞ የሴል አክቲቪቲን ማቋረጥ ወይም ማዛ ምናልባትም ሚና አላቸው። ስለዚህ እነዚህ ነገሮች በትክክለኛ መንገድ ሳይሆኑ በሰውነታችን ውስጥ ከገቡ ያው የልብ አክቲቪቲያችንን የሳምባ አክቲቪቲያችንን በመክታት ወዲያው የመግደል ሁኔታ ያደርጋሉ። ይሄ ነው የሚሆነው። መርዝን በቀጥታ ወደ ሰውነታችን ሲገባ በእኛ ላይ የሚያመጣው ውጤት ይሄ ነው። ነገር ግን ሳይንቲፊክ ኢፌክቶችን ላብራቶሪ ውስጥ ያሉ ጥበቦችን የሕክምና ሳይንስን በጣም በሚገርም ሁኔታ በመጠቀም ገዳይ ያልሆኑ መጠን ያላቸውን እንዲሁም ደግሞ ከሌላ ሁኔታ ጋር በተቀመመ ሁኔታ እነዚህ ነገር መጠቀም ደግሞ እጅግ በጣም በርካታ ለሆነ የህክምና አገልግሎት ይውላሉ ማለት ነው። ባጭሩ መርዝ ምን ማለት ነው? መርዝ ስንል በእኛ ሰውነት ውስጥ ካለው ኖርማል የሆነ አክቲቪቲ የኬሚካል የነርቨስ የሲግናል የሴል አክቲቪቲ ጋር ያለውን ነገር ውስጥ በመግባት እዛ ውስጥ ኢንተርፊር አድርጎ ወይ ደግሞ ጣልቃ ገብቶ ያንን ነገር ሲያበላሽ፣ ሲያቆም፣ ሲያሳስት እና የመሳሰለው ነገር ሲያደርግ አንድ ነገር የመርዝ ኢፌክት በሰውነታችን ውስጥ ተፈጠረ ይባላል። መድኃኒትም እኮ ሲበዛ ኦቨርዶስ የምንለው እኮ ወደ መርዝነት ይቀይራል። ስለዚህ ሁሉ ነገር በተመጠነ በተገደበ ዶክተሮች ሳይንቲስቶች ባሉት መሰረት ደግሞ ከሆነ የማዳኑ ነገር ይጨምራል። እንደዛም ሆኖ ሳይድ ኢፌክት ወይ የጎንዮሽ ጉዳት የምንለው ስቲል የሚሄድ ነገር ነው። ነገር ግን በብዛት ከጥቅሙ ከጉዳቱ ጥቅሙ የሚበልጥበት ነገር ስላለ መድኃኒቶች በዚህ ሁኔታ እየሆኑ ብዙ ሰዎችን እያዳኑ ይገኛል። በጣም ቁጥብ በሆነ ግምት ከ100,000 በላይ የእንስሳት ዘሮች የተለያዩ አይነት ከሊዛርዶች፣ እባቦች፣ ጊንጦች፣ ባህር ውስጥ የሚኖሩ እንደ ጄሊፊሾች እና የመሳሰሉ በርካታ እንስሳቶች የተለያየ አይነት ቬነም መርዝ ከውስጣቸው እንደሚያወጡ የሳይንስ ግምት ይናገራል። ነገር ግን ከዚህ ከ100,000 እንስሳቶች ውስጥ ከሚገኙ መርዞችና ለሕክምና ሊውሉ ከሚችሉት ውስጥ በአሁን ሰዓት ላይ በላቦራቶሪ በምርምር ውስጥ ያሉት 10,000 አንድ አስረኛው ብቻ ነው እና ስለዚህ ከነዚህ ውስጥ ደግሞ 1,000 ያህሎቹ ብቻ ናቸው ተጠንተው አንዳንዶቹ መድኃኒት የተሰራባቸው ወይ በሙከራ ላይ የሚገኙ። ስለዚህ በጣም ተፈጥሮ ከምትሰጠው ይሄ ከዚህ የመድኃኒት ማግኛ እድል ውስጥ በጣም ጥቂቱ ብቻ በተግባር ላይ
እንደዋለ ነው እየተነገረ የሚገኘው። በኋላ ላይ ተወዘ ተላዩ በተላዩ በማይጠበቁ መርዞች የሚሰሩ በጣም ዛሬ ምንጠቀምባቸው በርካታ አስገራሚ መድኃኒቶች የሚሰሩበትን አሳያለሁ። ነገር ግን አንድ ምሳሌ እዚህ ጋር ነገርሽ። ለምሳሌ ይሄ የደም ማቅጠኛ መድኃኒት እጅግ በጣም ወሳኝ የሆነ ነው። ስትሮክንና ሃርት አታክን የሚከላከል እጅግ በጣም የብዙ ሚሊዮኖችን ሰዎች ህይወት ማዳን የሚችል መድኃኒት ነው፣ ብለድ ቲነር የሚባለው። ለምሳሌ ይሄ የሚገኘው የደምን ማቅጠን ከሚፈጥር በአፍሪካ ውስጥ ከሚገኝ ሳው ስኬል ቫይፐር ከተሰኘ እባብ ውስጥ የሚገኝ መርዝ ነው። ለምሳሌ የደም ማቅጠኛ መድኃኒትን የሚሰራው ማለት ይሄ ማለት እጅግ በጣም በርካታ ሚሊዮን ሰዎች በስትሮክና በሃርት አታክ እንዳይሞቱ መከላከል የቻለ መድኃኒት ነው። ለምሳሌ ሌላ ንገራችሁ፣ በነገራችን ላይ ቦታክስ ይባል ስምታችሁ ታውቃላችሁ ወይ? በቴሌቪዥን ማስታወቂያ ወይ በኢንተርኔት ላይ ወይ መሳሰሉት፣ ሙሉ ስሙ ቦቶሊኒየም ቶክሲን ይብሰኛል። ይሄ ማለት እጅግ በጣም ከባድ ከሚባል ፖይዝን በዓለማችን ላይ ካለው እጅግ ከባድ የሚባለው ነው። ነገር ግን ቦታክስን በማስታወቂያ በምንም እንዳያችሁት ፊት ላይ ያለ መጨማደድ፣ ሪንክልን እና የመሳሰሉ ለኮስሜቲክ ፐርፐዝ ጥቅም ላይ የዋለም መድኃኒት ነው። ስለዚህ ይህ እጅግ በጣም በዓለም ላይ እጅግ ገዳይ የሆነ መድኃኒት እንዴት እንደዚህ ሆነ ብላችሁ ስታስቡ አሁንም ኮንትሮልድ በሆነ ሁኔታ የመጠቀሙ ነገር ነው። እና ይሄ ባክቴሪየም ክሎስትሪዲየም በቦተሊነም ከሚባል ባክቴሪያ የሚፈጠር መርዝ ደዴሊየስት እጅግ በጣም ገዳዩ ነው የሚባለው። ምክንያቱም አንድ ግራም አስቡት፣ ከኪሎ ግራም ጋር አነጻጽሩት። አንዲት ግራም ክሪስታላይን የሆነው ቶክሲን በጣም ንጹህ የሆነው የዚህ አይነት የቦታክስ ቶክሲን 1 ሚሊዮን ሰዎችን መግደል ይችላል ወዲያው። ስለዚህ ይሄ ማለት እጅግ በጣም ሲሳ በአየር ላይ ኢንሄል በሚደረግ ጊዜ ይሄን ያህል የመግደል ብቃት ያለው ነው። ይሄ የሚያደርገው ምንድነው? መስሎችን ፓራላይዝ በማድረግ የመተንፈሻ ዳያፍራማችንን የልብ መስሎቻችንን በሙሉ በማላላትና እንዳይኮማተሩና እንዳይላሉ በማድረግ መተንፈስ አቁመን ወዲያው እንድንሞት የሚያደርገን ነገር ነው። ስለዚህ ይሄ እጅግ በጣም አደገኛ የሆነ መድኃኒት ነው። ለሚሊተሪ ዌፐን፣ ለቴሮሪዝም ሁሉን ለጥቅም ላይ እንዳይውል በከፍተኛ ኮንትሮል ስር ያለ መድኃኒት ነው። ነገር ግን ይሄው መድኃኒት ደግሞ በአሁን ሳሌ በሚያስገርም ሁኔታ ከካናዳ ውስጥ ከተነሳ ከ1980ዎቹ ጀምሮ ይሄው አስገራሚና በጣም አስፈሪ መድኃኒት ደግሞ በሰዎች ፊት ላይ በትንሽ የመንገድ ከሌሎች ነገሮች ጋር ተቀላቅሎና ተዋህዶ ፊት ላይ የተወጋ ደግሞ የተጨማደዱ ቆዳዎችን የተኮማተሩ ቆዳዎችን በማስተካከል ለውበት መጠበቂያነት ደግሞ በጥቅም ላይም የዋለ መድኃኒት ነው። ከዛም ባለፈ በጣም ሰቪር እና በጣም አሰቃቂ ወይም በጣም የሚያምን የማይግሬን የምታውቁት በጣም ከፍተኛ የሆነ የራስ ምታት አይነት ነው። እሱንም ለማዳን ደግሞ በጥቅም ላይ እየዋለ ወይ በሙከራ ያለ መድኃኒት ነው ማለት ነው። እንግዲህ እጅግ በጣም ገዳይ 1 ግራም 1 ሚሊዮን ሰው የሚገል መድኃኒት ለቁንጅና እና ለራስ ምታት ደግሞ መፈወሻም ሲጠቀም በስታዩ የመርዝን ባለሁለት ሰይፍነት ማሰብ ችላላችሁ። የሰው ልጅንም ስልጣኔ እና ብቃት፣ የሳይንስ ብቃት፣ የሜዲካል ብቃትም ደግሞ ማሰብ ችላላችሁ። ያን ገርቶ ለእንደዚህ መዋል ማለት ነው። እጽዋቶች ደግሞ ከዚህ የባሱ ናቸው። 100,000 እንስሳቶች ለመድኃኒትነት የሚውል መርዝ ማስጠት ይችላሉ። ከእነሱ ውስጥ ጥቂቶቹ ነው የምንጠቀመው ብያቸዋለሁ። በእጽዋት ደግሞ ስናስብ 400,000 ያህል የተለያዩ የእጽዋት ዘሮች የተለያየ አይነት ቶክሲን ከውስጣቸው በማፍለቅ ይታወቃሉ። ከእነዚህ ውስጥ እጅግ በጣም አሁንም ጥቂቶቹን ብቻ ነው እየተጠቀምን አስገራሚ የሆኑ የመፈወሻ መድኃኒቶችን እየሰራ ነው የምንገኘው። ለምሳሌ ከእጽዋቶች ከሚገኙ አንዱ ለምሳሌ ለመጥቀስ ቢቻል ሳሊክሊክ አሲድ የሚሰኛል ከአንድ እጽዋት ውስጥ የሚገኝ ይሄ አስፕሪን የምንለውን ይሄ ፔን ኪለር ከሚሰራበት ግብአት ዋነኛውና አንዱ ነው። እና ይሄ ዊሎ ትሪ ሳሊክስ ከሚሰኝ የዛፍ አይነት የሚገኝ እንግዲህ አሲድ ወይም መርዛማ ነገር አስፕሪንን ለመስራት አግልግሎት ላይ ይውላል ማለት ነው። እንዲሁም ሌላ አይነት እጽዋት አለ፣ የማላሪያ በሽታን ለመዋጋት የምንጠቀምበት አርቴሚሲኒን የሚሰኝ የድራግ አይነት አለ። ይሄውም እንዲሁ ከእጽዋት መርዝ ውስጥ የሚገኝ ነው ማለት ነው። ስለዚህ የመርዝ ነገር እንደዚህ በጣም የሚገርም ከሆነ እስቲ የተወሰኑትን ደግሞ ከእባብ መርዞች፣ ከሊዛርድ መርዞች እና እንዲሁም ደግሞ በባህር ውስጥ ከሚገኝ እጅግ አደገኛ የሚባል የቀንድ አውጣ አይነት አለ፣ ከእሱ ውስጥ የሚገኙ መርዞች እና ሌሎችም እንዴት አይነት አስገራሚ መድኃኒቶች እንደሚሰሩባቸው በጥቂቱ ላስቃኛችሁ። የመጀመሪያው ካፕቶፕሪል ይሰኛል። ይሄ ማድረግ የሚያደርገው ምንድነው? የደም ብለድ ቬዝሎቻችንን መክፈት ወይም ደግሞ ማስፋት የሚችል አይነት መድኃኒት ነው። ያ ሆነ ማለት ቬዝላችን ሲሰፋ የብለድ ፕሬዠራችን ሎወር ይሆናል፣ ምክንያቱም ሰፋ ብሎ ፍሎ ማድረግ ስለሚችል ማለት ነው። ስለዚህ ይሄ የሚያደርገው እንግዲህ ልባችን ደግሞ በጣም በተጨናነቀ ሁኔታ ደም ግፊት የደም መርጨት እንዳያደርግ ለልባችንም ስራውን ይቀንሳል። ይሄ ማለት እንግዲህ ሃይፐርቴንሽን የምንለው ደግሞ የደም ግፊት የሚባለውን በጣም አደገ
አደገኛና ገዳይ የሆነ ሊሆን የሚችል በሽታን መከላከል የሚቻልበት አይነት መድኃኒት ነው ማለት ነው። ምክንያቱም ሎወር ብለድ ፕሬሸር ሲኖር በልባችን ላይ ያለው ስራ ይቀንሳል። ስለዚህ ይሄ ማለት የተስተካከለ አይነት የደም ፍሰት የደም መርጨት ይከናወናል። እንዲሁም ደግሞ የተሻሻለ ወደ ኩላሊታችን የሚሄድ የደም ፍሰት የሚኖረ ማለት ነው። ጤነኛ የሆነ የደም ዝውውር በሰውነታችን ውስጥ አድርጎ ሃይፐርቴንሽን የሚባለው በሽታ እንዳይኖረን ያደርጋል ወይም የለንም ማለት ነው። እንደዛ ከሆነ በሚገርማችሁ ሁኔታ የዚህ አይነቱ መድኃኒት የሚሰራው ብራዚል ውስጥ ከሚገኝ ገዳይ ከሆነ የፒት ቫይፐር የሚሰኝ እባብ ነው። ይኸው የመጀመሪያው መድኃኒት ኤስ ወይም ደግሞ አንጂዮቴስን ኮንቨርቲንግ ኢንዛይም የሚሰኙትን ኢንሂቢተርስ ይህንን የብለድ ቬዝሎቻችንን ማስፋትና ማጥበብ ላይ ሚና ከሚጫወቱ እንግዲህ የሰውነታችን አሰራሮች አንዱ የሆነው ነገር ሃይፐርቴንሽን የምንለውን በሽታ እንግዲህ ለመፈወስ የመጀመሪያው አንደርስታንዲንግ የመጣው በዚህ ብራዚል ውስጥ ያለው የዚህ አይነት እባብ የሚረጭ መርዙን በጠላቶቹ ላይ ወይም በሚያጠቃቸው ላይ ሲረጭ ኢፌክቱን ሲጠና ምንድን መጀመሪያ የሚያደርገው እነዛ ያጠቃቸው ፍጥረታት ሰው ይሁን ሌሎች እንስሳቶች ይሁን መጀመሪያ እነዛ የተጠቁ እንስሳት የሚሆኑ ምንድን ነው አንኮንሽስ ነው የሚሆኑት ወይም ደግሞ ኮማ ውስጥ የሚገቡት ምክንያቱም ፌንት ነው የሚያደርጉት። ያ ማለት ምንድን ነው አደገኛ የሆነ ሎ የሆነ ብለድ ፕሬሸር በመከሰቱ ነው ከዛ መርዝ የተነሳ። ስለዚህ ይሄን ሲያዩ ኦኬ ይሄ መርዝ ከፍተኛ የሆነ የደም ግፊትን ወይም ማወር ያወርዳል። ስለዚህ ይሄን ነገር አምጥተን ኮንትሮል አድርገን ዶሱን ቀንሰን ወደ መድኃኒት እንደምንቀይረው የሰዎችን ወይም ደግሞ ሃይፐርቴንሽን ያለባቸውን የሰዎችን ይህን በጣም መጥፎ ክፉ የሆነ በሽታ ማከም እንችላለን ወደሚለው ድምዳሜ ደረሱ ማለት ነው። ይኸው በደቡብ አሜሪካ እንዲሁም ደግሞ በብራዚል ውስጥ ብቻ የሚገኝ ኢንደሚክ የሆነ የእባብ ዝርያ ከ1902 እስከ 1945 ዓ.ም ወደ 3446 ያህል ነደፋዎችን በአጥቂዎቹ ላይ አድርጎ በሰዎች ላይ አድርጎ ከ3446 25 ሰው ነው የሞተው በዚህ በ43 ያህል ዓመት ውስጥ ማለት ነው። ነገር ግን የዚሁ ደግሞ እባብ መርዝን ደግሞ በመጠቀም ደግሞ እጅግ በርካታ የሆኑ ሚሊዮኖች የሚቆጠሩ ሰዎች ግን ከበደም ግፊት የተነሳ ኮምፕሊኬሽንና የሞት አደጋ እንዳይፈጠርባቸው ደግሞ ሚሊዮኖችን ደግሞ ማዳንም የቻለበት መርዝ ደግሞ ከዚሁ እባብ ነው የተገኘው እና ይህ በጣም የሚገርም አይነት ንጽጽር እንደሆነ ማሰብ ችላላችሁ። ይህንኑ መርዝ እንግዲህ እንዳልኳችሁ በላቦራቶሪ ውስጥ በማድረግ በማስተካከል በትክክለኛ የሆነ የሜዲካል ሳይንስ ሂደት ውስጥ የህክምና የፋርማሲውቲካል ሂደት ውስጥ በማሳለፍ ሳይንቲስቶች ማድረግ የቻሉን ነገር ምንድን ነው? ሁለት ነገር ነው። አንደኛው የሶዲየም በኩላሊታችን ውስጥ ያለውን የሶዲየም መጠን መቀነስ እንዲችል ማድረግ ችሏል መድኃኒቱ። ሁለተኛው ይሄ መድኃኒት ማድረግ የቻለው ደግሞ በሰውነታችን ውስጥ አንድ ሆርሞን አለ። ይሄው ሆርሞን አንጂዮቴንሲን ሁለቱ ወይም ደግሞ ሁለት ይሰኛል። ይሄኛውንም ደግሞ የሆርሞን መጠን ምርቱን እንዲቀንስ ማድረግ ነው የቻለው። ያ ማለት አልቲሜትሊ ማድረግ የሚችለው ምንድን ነው ሎወር ብለድ ፕሬሸር ወይም ባላንሱን የጠበቀ ብለድ ፕሬሸር በሰውነታችን ውስጥ እንዲከሰት ማድረግ ይችላል ሶዲየምን በመቀነስ እንዲሁም ደግሞ አንጂዮቴንሲን ቱ ሆርሞኖች በብዛት እንዳይመረቱ በማድረግ ይህንን ነገር ኖርማል የሆነ ብለድ ፕሬሸር እንዲኖረን ማድረግ ይቻላል ማለት ነው። ምክንያቱም ሆርሞኑ በጣም በብዛት ከሆነ የሚያደርገው ኢፌክት መጀመሪያ ምንድን ነው ብለድ ቬስሎቻችንን ማጥበብ ስለሆነ ሚናው ያ እንዳይሆን ሆርሞኑ እንዳይመረት ይደረጋል ማለት ነው በዚህ መድኃኒት አማካኝነት። ሁለተኛው መድኃኒት ደግሞ ዛይኮኖታይድ ይሰኛል። ይህ መድኃኒት የሚያደርገው ምንድን ነው በሴሎቻችን ጠርዝ ላይ ያሉ የካልሲየም ቻነሎች አሉ እነሱን በመክፈት እና የተለያየ አይነት የሲግናል የሚያስተላልፉበትን ፔን ሲግናል በመክፈት እና በመዝጋት አይነት ኢፌክት በማድረግ ፔን ሲግናሎች እንዳይተላለፉ ወይም ደግሞ እንዲቋረጡ ማድረግ የሚቻልበት ነው። ስለዚህ እነዚህን የፍሎ ኦፍ ካልሲየም ብሎክ በማድረግ ይህ መድኃኒት የሚያደርገው ይሄ ሲግናል እንዳይተላለፍ የፔን ሲግናሉ እንዳይተላለፍ ነው የሚያደርገው። ስለዚህ የዚህ መድኃኒት ኢፌክት ultimately pain relief መስጠት ነው ወይ ደግሞ በጣም ከፍተኛ የሆነ የመስከብ ከህመም የተነሳ የሚመጣን ስቃይ ማስታገስ መቻሉ ነው ማለት ነው። ይሄ መድኃኒት የሚሰራበት ዋና ግብአት ደግሞ የሚገኘው በሚገርም ሁኔታ የማሪን ኮርን ስኔል የሚሰኝ በባህር ውስጥ የሚኖር አደገኛ መርዛማ ቀንድ አውጣ አለ። ከሱ ውስጥ ከሚገኝ ኮኖታክሲን ከሚሰኝ ንጥረ ነገር የመርዙ ንጥረ ነገር ነው የሚገኘው ማለት ነው። ይሄው ስኔል ይሄንን ኮኖታክሲን በሰዎች ላይ በሌሎች እንስሳት ላይ በብዛት የሚረጭ ከሆነ ወይ የሚሰጥ ከሆነ ያው የመግደል ብቃት ያለውም ከባድ መርዝ ነው። ያ የሚያደርገው ምንድነው መስሎችን አሁንም ፓራላይዝ በማድረግ በተለይ በዳያፍራሞቻችን አካባቢ ያሉ መስሎቻችንን በማላላት ወይ ነው ፓራላይዝ በማድረግ መስሎቻችን ራሳቸውን ታዘው ኦክሲጅን እንዲወጣና እንዲገባ ስንተነፍስና ኢንሄልና ኤክሴል ስናደርግ ያለው ኢፌክት ትልቁ ሚና የሚጫወተው የዳያፍራማችን ላይ ያለው መስል ነው። ያንን እንዳይሰራ በማድረግ እንግዲህ
አየር እንዳንተነፍስ አርገን ነው የምንሞትበት። ብዙ መርዞች ገደሉ ሲባል የሆነ ነገር አርገው ውስጥ የሆነ በጥብጣው አፈንድተው ምናምን ሳይሆን ከብዛት ከሚፈጠሩ የመርዝ ኢፌክቶች ብዙዎቹ ፓራላይሲስ ነው። ስለዚህ የመተንፈስ ብቃታችንን የምናይመሳሰሉትን ኢንፍላሜሽን ፓራላይሲስ ነገሮችን የማስከተል ብቃት ያላቸው ብዙ አይነት መርዞች። ስለዚህ ይሄም የሚያደርገው እንደዛ ነው። ነገር ግን የዛሬ 40 ዓመት አካባቢ ገና ፍሬሽ ሃይ ስኩል ተማሪ ነው የዚህን ኢፌክት ዲስከቨር ማድረግ የቻለው። እንዲሁም ሞርፊን የሚሰኝ ፔን ኪለር እንዳለ ታውቃላችሁ። ይሄ የዛይኮኖታይድ ደግሞ ኢፌክቱ 1000% በላይ ሞርፊን ከምንለው አደገኛ የሆነ ወይም በጣም ፔን ሪሊቭ ከሚሰጥ 1000 በላይ እጥፍ በሆነ ሁኔታ ህመምን ማስታገስ ይችላል። ዊዛውት አዲክሽን ኢሹ ማለት ነው። ሌሎች ብዙ ፔን ኪለሮች ችግራቸው ምንድነው? አዲክቲቭ ሳይድ ኢፌክት አላቸው። አዲክት ትሆናላችሁ፣ ትለምዱታላችሁ፣ ያለ ዲፔንደንሲ ሁሉ ይፈጠራል። ይሄኛው ግን ሳይድ ኢፌክት እንደሌለውም ነው የሚነገርለት ማለት ነው። ይሄ ሁሉ ሆኖ እያለ ግን ይሄው መድኃኒት ደግሞ ፐርፌክት ከሚባሉት ውስጥ አይደለም። ሳይድ ኢፌክቶች አሉት። አንዳንዶቹ የመራመድ ችግር ሊያመጣ የሚችልበት ሳይድ ኢፌክት አለው። አንዳንዶቹ ደግሞ ሳይኪያትሪክ ሲምፕተምም አለው፣ ከስነ ልቦና ጋር የማቃወስ ሁኔታ። በሁሉም ታካሚዎች ላይ ባይሆንም ይሄ የሚከሰትበት ሁኔታ አለ፣ ብዙ መድኃኒቶች ሳይድ ኢፌክት እንዳላቸው ሁሉ። ይሄ እንደ ታብሌት የሚዋጥ ሳይሆን እንዲሁም በስፓይናችን አካባቢ ላይ ባለ ሁኔታ በኢንጀክት የሚደረግም ፔን ኪለር ነው። ስለዚህ ይሄ ፔን ኪለር እንዳልኳችሁ እጅግ በጣም ከፍተኛ የሆነ ፔን ሪሊቭ ብቃት ስላለው በጣም ከፍተኛ የሆነ በሽታ ለሚሰቃዩ እንደ ካንሰርና ሌሎችም ክሮኒክ የሆኑ ፔን ውስጥ ላሉ ወገኖች የሚሰጥ መድኃኒት ነው። የኤፍዲኤ በዚህ በአሜሪካን ሀገር ያለው የፉድ ኤንድ ድራግ አድሚኒስትሬሽን የሜዲሲንንና የምግብ ስርዓቶችን ሬጉሌት የሚያደርግ ባለስልጣን አካል አለ። በ2004 ዓ.ም አፕሩቭ ካደረገው በኋላ ይሄው የፔን ኪለር በተለይ ካንሰር ታካሚዎች ላይ ሲረዳቸው ሲያስታግስላቸው ህመማቸውን ቆይተዋል። ነገር ግን አሁንም ቢሆን በጣም በስፋት በጥቅም ላይ የዋለ መድኃኒት ግን አይደለም። ሌላኛው እንግዲህ ከእንደዚሁ ከመርዝ ወይም ከሌላ ከእንስሳት ውስጥ ከሚመጣ መጥፎ ነገር ከምንለው እንዲሁ ብናየው ደግሞ የሚገርም አይነት መድኃኒት የሚሰራው መድኃኒት ደግሞ ኤግዛነታይድ ይሰኛል። ይሄ በስኳር ታማሚ ለሆኑ ወገኖች ደግሞ ከፍተኛ አገልግሎት የሚሰጥ አይነት መድኃኒት ነው ማለት ነው። በተለይ ደግሞ ታይፕ 2 ዳያቤቲስ ለሚሰኘው የስኳር በሽታ እንደምታውቁት ማኔጅ ካረጋችሁት በምግብ መድኃኒታችሁን በመከታተል ካረጋችሁት በጣም አብራችሁት ልትኖሩ እና የመግደል አደጋ የማያሰጋ አይነት በሽታ ነው። በትክክል በመድኃኒት በዳየት በጤናማ በሆነ ላይፍ ስታይል ማኔጅ መደረግ የሚችል በሽታ ነው እና ይህን ደግሞ ለማድረግ ይሄ መድኃኒት ትልቅ አስተዋጽኦ እያደረገ ይገኛል። የመድኃኒቱ ዋና ኤፌክት ምንድን ነው? በደማችን ውስጥ ያለውን ሹገር ሌቭል ማሳነስ ነው። እንዲሁም ደግሞ የኢንሱሊን ፕሮዳክሽን እንዲጨምር ማድረግ ነው። ያ ባላንሱን መጠበቅ የሚችለው ዋና ንጥረ ነገር ስለሆነ ማለት ነው። ይሄው መድኃኒት በሚገርም ሁኔታ የሚገኘው ወይም ደግሞ ዋና ንጥረ ነገሩ የሚመጣው ይላ ሞንስተር ከተሰኘ የሊዛርድ አይነት መርዛማ ከውስጡ ከሚተፋው ቬነም ወይ የምራቅ ውስጥ ከሚወጣ ንጥረ ነገር ነው። እንግዲህ ይሄ እጅግ በጣም ነፍስ አድንና የብዙዎቹን ወገኖች የስኳር በሽታ መፈወስ ወይ ደግሞ ማኔጅ ማድረግ እንዲቻ መፈወስ ሳይሆን ማኔጅ ማድረግ ወይ ደግሞ በዛ ሁኔታ ትክክለኛ ሁኔታ ላይ እንዲቀጥል ማድረግ የሚቻልበት ነገር የሚመጣው ከዚሁ አይነት ሊዛርድ ነው። ሳውት ዌስተርን ዩኤስ እና በሜክሲኮ አካባቢ የሚገኝ አይነት ሊዛርድ ነው። ከዚህ ውስጥ በሚወጣ መርዝ ነው ማለት ነው። የሚገርም ሁኔታ ተፈጥሮ ለዚህ ሊዛርድ ይህንን ኢንሱሊን ባላንስ የሚያደርግ የደም መጠን በደም ውስጥ ያለ ስኳርን ባላንስ የሚያደርግ ነገር ለምን በምራቃቸው ውስጥ እንደተሰጣቸው ባናቅም፣ ሰዎች ደግሞ ያ ነገር አንሷቸው ሲሰቃዩና ሲሞቱም ስናይ የተፈጥሮ ነገር በጣም ግራ ቢገባም፣ ነገር ግን ሳይንቲስቶች በሱ ውስጥ በዚህ እንስሳ ውስጥ ያለውን ይህንን ቬነም አውጥተው ለሰዎች ሕክምና መዋላቸው ደግሞ በራሱ ደግሞ የሚገርም ደግሞ የሳይንስ ጉዳይ ነው። በኢንጀክሽን ሰልፍ ኢንጀክሽን የምታደርጉት ነው ይሄ መድኃኒት። ያን በማድረግ እንግዲህ የደም የስኳር መጠንን በደማችን ውስጥ ማኔጅ ማድረግ ይቻላል ማለት ነው። ሌላው የሚገርመው ነገር ደግሞ በዚሁ በይላ ሞንስተር የተሰኘው የሊዛርድ ውስጥ ሳሊቫ ወይ ደግሞ መርዛማ ምራቅ ውስጥ የሚገኘው ይሄው ደግሞ የንጥረ ነገር የኢንሱሊን አይነት የሰው ልጅ ውስጥ ካለው በጣም ተመሳሳይ ነው። ነገር ግን የእንስሳውን አድቫንቴጅ የሚያደርገው በጣም ስቴብል ነው። በጣም ስቴብል ስለሆነ ለዛ ነው ለመድኃኒትነት እንዲውል የተደረገው ማለት ነው። ስለዚህ አንዳንዶች ሊጠይቁ ይችላሉ፣ ለምን ሌላ ጤነኛ ሰው ውስጥ ያለን ኢንሱሊን አውጥተን ለታማሚው አንሰጥም ብንል የዚህ አይነቱ ወዲያው ብሮክን ዳውን ይሆናሉ ወደ ኢንዛይም ሌቭል ስለሚቀየሩና ብሮክን ዳውን ስለሆኑ ያንን የደም ሹገራችንን መጠን ስቴብል አድርገው ለረዥም ጊዜ አይቆዩም። ነገር ግን በሚገርም ሁኔታ በዚህ የሊዛርድ ውስጥ የሚገኘው ከዚህ መርዛማ ምራቅ ውስጥ የሚገኘው የኢንሱሊን አይነት ግን በጣም ስቴብል ነው። ስለዚህ 70 እጥፍ በደማችን ውስጥ መቆየት ይችላል። ስለዚህ መድኃኒቱ ከተወጋ በኋላ ለረዥም ጊዜ ቆይቶ የስኳር መጠናችንን ባላንስ አድርጎ ስለዚህ በሚቀጥለው ዶስ እስከምትወስዱ በሰላምና ያለምንም ችግር መንቀሳቀስ መኖር ትችላላችሁ ማለት ነው። ለዚህም ነው ለዚሁ ሕክምና በከፍተኛ ጥቅም ላይ እየዋለ የሚገኘው።
ሌላኛው በጣም የሚገርም አይነት የህክምና ቱል ከመርዝ እና ከገዳይ ከምንለው ውስጥ የሚገኘው ክሎሮታክሲን ይሰኛል። ይሄ በጣም በጣም ወሳኝ የሆነ ግኝት ነው በሳይንሱ ዓለም። ይሄ ከመፈወስ ይልቅ ይሄኛውን እንደ ቱል እንደ መጠቀሚያ በጣም ከፍተኛ የተወሳሰበ የካንሰር በሽታን ለማከም የምንጠቀምበት ቱል ነው ብላችሁ ማሰብ ትችላላችሁ። በጣም በሚገርም ሁኔታ የሚያደርገው ነገር እነግራችኋለሁ፣ አስገራሚ ነገር ነው። ለመጀመሪያ በን ውስጥ እንደሚገኝ እንገራችሁ። እጅግ በጣም መርዛማ የሆነ ጊንጥ ውስጥ የሚገኝ መርዝ ነው ይሄ ክሎሮታክሲን። ስለዚህ ቬነም ከዛ ቬነም ውስጥ በማውጣት ይህንን ነገር በመውሰድ በሚገርም ሁኔታ በዚህ ውስጥ ያለው ካራክተሩ የካንሰር ሴሎች ግሊዮማ የሚሰኝ በተለይ የብሬን ቲዩመር ውስጥ ከሚገኝ የካንሰር አይነቶች ጋር ራሱን ባይንድ ማድረግ ይችላል፣ እዚህ ውስጥ የሚገኘው የንጥረ ነገር አይነት። ስለዚህ ሕክምና በሚደረግ ጊዜ በተለይ በጣም የተወሳሰበ የአይምሮ ወይ ደግሞ የጭንቅላት ቀዶ ጥገና በሚደረግ ጊዜ የትኛው ነው ካንሰር ሴል የትኛው ነው ካንሰር ሴል ያልሆነው የሚለውን መለየት በጣም ከባድ ነው። ብዙ ጊዜ ቲሹ አንድ ላይ የተቀላቀለ ካንሰር ሴል ከኖርማል ሴላችን ጋር በጣም የተዋሃደ ነገር ስለሆነ ያን ማድረግ ይከብዳል። በሚገርም ሁኔታ የዚህ መርዛማ ንጥረ ነገር ሁኔታ ከካንሰር ሴሎች ጋር የመጣበቅ ነገር ስላለው የተለያዩ የፍሎረሰንት ሞለኪውሎችን በመጠቀም ያ ነገር በኢንጀክት በማድረግ የካንሰር ሴሎቹን መለየት ይቻላል። ስለዚህ ይሄ ነገር ቱል ነው ያልኳቸው ለዛ ነው። ይሄው ከዚህ መርዝ የሚገኝ ይሄ ንጥረ ነገር በእንደዚህ አይነት ሁኔታ በመጠቀም ኦኬ ያን ነገር ላይት በማድረግ የፍሎረሰንት ሞለኪውል የሚባሉ ነገሮች አሉ በማድረግ ኦኬ ይሄኛው እዚህ ጋር ይሄኛው ላይት አፕ አድርጓል፣ ስለዚህ ሞስት ላይክሊ እዚህ ጋር ያለው ቲሹ ካንሰረስ ቲሹ ነው በማለት እነዚህ ሰርጀኖች በጣም የተወሳሰበ አስቡት፣ የሰውን ጭንቅላት ከፍቶ ከጣም የተወሳሰበን ማይክሮስኮፒክ ሌቭል የሆኑ ሴሎችን እያዩና እየለዩ ካንሰር ያለበትን ለይቶ ማውጣት እንዴት ምን ያህል ከባድ እንደሆነ አስቡት። ስለዚህ ለበዚህ ከፍተኛ ተጋድሎን በሚጠይቅ የቀዶ ጥገና ስራ ላይ ክሎሮታክሲን የሚሰኘው እንግዲህ ይሄ ግኝት ትልቅ ሚና ይጫወታል ማለት ነው። የዛሬውን ፕሮግራም ከማጠቃለያ በፊት በተለይ መጨረሻ ላይ ስለጠቀስኩላችሁ በዚህ በጣም መርዛማ ገዳይ ጊንጥ ውስጥ ስለሚወጣ መርዝ ነግሬያችኋለሁ። ካንሰር ሕክምናን ለማከናወን ቀዶ ጥገናን ለማከናወን ምን ያህል ሚና እንደሚጫወት አሳይቻችኋለሁ። ስለ እሱ ትንሽ ፈን ፋክት ልንገራችሁ። ይሄ ዴድሊየስት የሆነ ስኮርፒየን ውስጥ የሚገኘው ይኸው መርዝ ምናልባትም እጅግ በጣም ውድ ከሚባሉ መርዞች ውስጥ በግንባር ቀደምትነት ይገኛል። 3.7 ሊትር ወይም ደግሞ 1 ጋሎን የምንለው በአሜሪካ እዚህ አጠቃቀም ወይም ደግሞ 3.7 ሊትር በምንለው መጠን ማግኘት የሚገኘው የመርዝ መጠን 39 ሚሊዮን የአሜሪካን ዶላር ነው የሚያወጣው። ነገር ግን ከነዚህ ጊንጦች ውስጥ በጣም ከአንዱ ጊንጥ ውስጥ ጨምቃችሁ ስታወጡ የምታወጡት መጠን እጅግ በጣም ትንሽ። ስለዚህ ከአንድ ጊንጥ ውስጥ ምናልባት ፕሮዲስ ማድረግ የሚቻለው መጠን 2 ሚሊግራም ነው። ይሄ ማለት እንግዲህ ከ3.7 ሊትር ጋር ስታነጻጽሩት ምን ያህል ጊንጦችን እየጨመቃችሁ አውጥታችሁ 3.7 ሊትር ማግኘት እንደሚቻል ማሰብ ትችላላችሁ። እጅግ በጣም በጣም ብዙ የሆነ ነገር ነው እና ለዛም ነው በጣም ውድ የሆነው። እንዳልኳችሁ 3.7 ሊትሩ ወይም ደግሞ 1 ጋሎኑ 39 ሚሊዮን የአሜሪካን ዶላር ያህል ያወጣል ማለት ነው። ስለዚህ ማትን ብንሰራው ሂሳቡን ብንሰራው አንድ ስኮርፒዮን ቢኖረው አንድ ሰው ያንን ስኮርፒዮን 2.64 ሚሊዮን ጊዜ መጭመቅ ወይም ፕሮዲውስ እንዲያደርግ መቻል አለብን 39 ሚሊዮን ዶላር የሚያወጣ አንድ ጋለን መርዝን ከዛ ስኮርፒዮን ውስጥ ለማውጣት ማለት። ስለዚህ ከዚህም አንጻር ስለማይገኝም ሬር ስለሆነም እጅግ በጣም ውድ ነው። እንዲሁም ደግሞ የሚያደርገውም ነገር ከተገኘ በኋላ ለዚህ ቅድም ላልኳቸው አይነት ሕክምና በጣም ለተወሳሰበና እጅግ ውድ ለሆነ የሕክምና ፕሮሲጀር ለካንሰር መፈወሻ ማዳኛ አይነት ስራም ስለሚውል ይሄ በጣም ውድ የሆነ እንግዲህ መርዝ ነው ማለት ነው። ከዚሁ የክሎሮታክሲን የሚሰኘው መርዝ እንዳልኳችሁ ለካንሰር ሕክምና ከማገዙም በተጨማሪ ቅድም በገለጽኩት መሰረት ነገር ግን ደግሞ ሌላም አይነት ንጥረ ነገር አለው። የማላሪያን ደግሞ ለመዋጋት የሚያግዝበት ደግሞ ንጥረ ነገር አለው። ሌላም ንጥረ ነገር አለው። ካሊዮታክሲን የሚሰኘው ነገር ማወጥ ከውስጡ ማግኘት ይቻላል። ይሄ ደግሞ ከፍተኛ የሆነ የአጥንት በሽታን የሚያሰቃይ የአጥንት በሽታን ለመፈወስ ትልቅ አስተዋጽኦ እንደሚያደርግ እንግዲህ አሁን ሙከራዎች ተገኝተዋል። በአይጦች ላይ በሚደረግ ሙከራ ይሄኛውም ደግሞ ሌላ የመፈወስ ተግባርም እንዳለው እንግዲህ ተደርሶበታል ማለት ነው። ተመልካቾቼ ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። መርዝ እንዴት ያድናል በሚል እንግዲህ በሚገርም ሁኔታ መርዞች ስናያቸው መንፈራቸው ከምንጠላቸው እንስሳቶች ውስጥ እንደ ሊዛርድ፣ እንደ እባብ፣ እንደ ጊንጥ ካሉ ነገሮች ውስጥ ቀንድ አውጣ የመሳሰሉ ነገሮች ውስጥ ከዛ ውስጥ ወጥቶ እጅግ በጣም ብዙ ሚሊዮን ሰው ከሚጨርሱ በሽታዎች ውስጥ አንድ የሆኑትን ሃይፐርቴንሽን፣ ደም ግፊት የሚባለው፣ ሀርት አታክ፣ ስትሮክ፣ የስኳር በሽታ እና የመሳሰሉትን በርካታ ካንሰርን ለማዳን መዋላቸው በጣም ነው የሚገርመው። ይሄ እንግዲህ የሰው ልጆች የሳይንስ ጥበብ የህክምና ጥበብ የሰጠን ነገር ነው። ተፈጥሮም የሰጠችን ነገር ነው። ተፈጥሮ የሰጠችንን ነገር ለመልካም መዋል እንደሚቻልም ከዚህ ነገር ውስጥ ማሰብ ይቻላል። ከዛሬው ፕሮግራም በርካታ አዳዲስ ነገሮች እንደተማራችሁ ተስፋ አደርጋለሁኝ። በሚቀጥለው ሳምንትም ተመሳሳይ በሳይንስ ወደ ሳይንሱ ላይ አተኩረን ወንጀለኞች በእንቅልፍ አይነት ሂደት እንዴት ይገደላሉ የሚልና እንዲሁም ደግሞ አንስቴዥያ
እንዴት በእኛ ላይ ይሰራል የሚለውን ፕሮግራም የሚያካትት በሳይንስ ላይ ያተኮረ ደግሞ ሌላ ግሩም ፕሮግራም ይዤላችሁ ቀርባለሁ። አስተያየቶቻችሁ እንደተለመደው ጻፉ፣ ሊደርሰኛል በስክሪን ላይ ባሉት አድራሻዎች ታገኛላችሁ። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።